יבואו לגן, יתק הסתר, גמלת צפצף הארנה, אנגלי יסעתם בהקרבו, בואו כסי פיסמת דובר היתבר המושתנו ילנו, הרעת מטבו בלי, סאון יתק הפצפנו, המסגר מונה, המסגר מקודמו, המסגיר יששו סבור כמסגיר גבתו ארבעה ויסידת ארבעה סבור אזדהום יעדו תקפקפו ארבעה נוער ידפום סבור כארבו דרסו בתר תבו כם תבלוער יהיה בתאם אסד דגינן אסגרם יבונה תקבר סלוונה מגיסקין דרגי תקין אזמואר בתקראי מוסלמו אזמואר Dünya mazanakçının madenetini fadık aldı. Dünyanda ayman otur gidiyen hastalazı fardan. Ya savunay, ve savunnatu ya takabbaranı. Savbama olun. Allah ve Kur'an, ve rakar karramına beni adem ablo. Hristiyan, Müslim, Said, በብሔር ሳይሆን በቀለም ሳይሆን ቀይ ጥቁር አጭር ረዥም ወንድ ሴት ሳይሆን የሰው ልጅ በሰውነቱ የተከበረ መሆኑ ቁርአን አስቀምጦታል። ሰው ሆኖ በመፈጠሩ የተከበረ ነው። ሰውም ሊያጠፋው ሊገድለው አይገባም። ራሱንም ሰው የሆነ ማጥፋት መብት የለም። ክርክር ነው አና የግደለው እንጂ ስለይ የሰው ልጅ የተከበረ እንደመሆኑ ያንን ክብሩን የሚጥሰው ራሱ ብቻ ያንን የሚያጠፋ የሰራ እንደሆነ የገደለ እንደው አካል ያጎደለ እንደው ሌላ ነገር የሰራ እንደው ራሱ ክብሩን ይጥሰዋል እንጂ የሰው ልጅ በመፈጠሩ በሰውነቱ ብቻ የተከበረ እሱም የተከበረ ነው። ሚስቱም የተከበረች ነች። ልጆቹ የተከበሩ ናቸው። ሀብቱ የተከበረ ነው። እንደተከበረ አላህ እስከሚገለው ድረስ መኖር አለበት። አሁን እንደምናየው በአንድ በሁለት ሳይሆን በጅምላ ሰው እየተጨፈጨፈ ነው። የሰው ልጅ እየተገደለ ነው። እኛ በቅድመ አያቶቻችን እኛ አልሰማንም። በእኛም ህይወት በእኛም ምድር አልሰማንም እና እንደዚህ ያለው አስተቃቂ ጉዳይ ይህን ቋን ደም መፍሰስ መንግስትንም ሊያሳስበው ይገባል። ህዝቡንም ሊያሳስበው ይገባል። እንደዚህ ያለ ተግባር የሚያካሂዱ ወንድሞቻችን ከእንዲህ ያለ ተግባራችሁ እባካችሁ ተመለሱ። ለእናንተም አይጠቅማችሁ፣ ለመንግስትም አይጠቅምም፣ ለሀገርም አይጠቅምና መጸጸት አለባችሁ፣ መመለስ አለባችሁ። ተመለሱ የሚል መልእክታችንን ማስተላለፍ እወዳለሁ። እንዲሁም መንግስትም ደግሞ ህግን ጠበቅ አድርጎ ሰላምን በአገር ላይ ሊያረጋግጥና የሰው ልጅ በሰላም ወጥቶ በሰላም እንዲገባ፣ ገበሬው በሰላም እንዲያርስ፣ ነጋዴው በሰላም እንዲነግድ ማድረግ አለበትና በህዝቡም ተጎኑ እንዲቆም እሱም ደግሞ ህግን እንዲያረጋግጥ መነሳት አለበት የሚል መልእክት ማስተላለፍ እንፈልጋለን። ይሄ እንግዲህ ጊምቢ ወረዳ ቀበሌ ቶሬ በሚባል ነው የደረሰን። እንደዚህ ያለ ጭፍጨፋ ከይቀደም እንደው አምናማቸውን እንደሆን እንደዚህ ያለ እንደዚህ በብዛት ከሆነ ጭፍጨፋ ገና መጀመሪያውን አምንሰማው። እንደዚህ ያለ ሞት ምን ያመጣል? በሽታ ይከስታል። መድኃኒቱ አልታወቀ በሽታ ያሰጣል። አላህ ያመጣል። ጦርነቱን ይከስታል። ጦርነት ይመጣል። ድርቅ ያመጣል። ራብ ያመጣል። እና ከይዘን ተማረ እንደው በየጊዜያት በሽታ ይመጣ መጣ ብሎ ተመጨነቅ ይህንን ነገር ሁሉም ቢያስብበትና ወደ ሰላም ብንመለስ እላለሁ። አመሰግናለሁ። እሺ፣ እናመሰግናለን። ተቀዳሚ ሙፍቲ እስቲ የተያያዘ ጥያቄ ካላችሁ እንዳጠራ ደጋግሞ